ይህ ነጋሪት የአዲሃን ራዲዮ ነው። ነጋሪት የአዲሃን ራዲዮ በሳምንት አንድ ጊዜ በኢንተርኔት የሚሰራጭ ራዲዮ ነው። ቅዳሜ የሚለቀቀው ይህ የራዲዮ ስርጭት በአማራውና በኢትዮጵያ ዙሪያ የሚወጡ አዳዲስ መረጃዎችን፣ ዜናዎችን፣ በተለይም አማራንና አማራነትን በተመለከተ ሳምንታዊ ክስተቶችን ይዘግባል። ይህ ነጋሪት የአዲሃን ራዲዮ ነው። ቅዳሜ ግንቦት 12 2009 ዓመተ ምህረት ነው። ዛሬ ቀኑ የለቱን መርሃ ግብራችንን ለመምራት ሰዓቴን ጠብቄ በቦታ የተገኘሁትም እኔ አበላሁም ነኝ። የተከበራችሁ አድማጮቻችን እንደምን ሰነበታችሁ በማለትና ሰላምታዬን በማስቀደም የለቱን መርሃ ግብራችንን ላስተዋውቃችሁ። ሁሌም እንደምናደርገው ላምባሪና በተሰኘው ዝግጅታችን ስር ወቅታዊ መረጃዎችን በቅድሚያ እንለቅና ግጥሞችንና የአድማጮችን አስተያየቶች እናስከትላለን። ከዚያ በመቀጠልም ሰፋ ያለውን ጊዜ የሚይዘው ሁላችሁም በጉጉት የምትጠብቁት የቃለ መጠይቅ ክፍለ ጊዜያችን ይሆናል። በዛሬው የቃለ መጠይቅ ክፍለ ጊዜ የአማራ ዴሞክራሲያዊ ኃይል ንቅናቄ ለማፍረስ ተልዕኮ ይዞ የተንቀሳቀሰውና በድርጅቱ የደህንነት ክፍል በቁጥጥር ስር የዋለውን የወያኔ ሰላይ የመጀመሪያ ክፍል ቃለ መጠይቅ እናቀርባለን። በዚህ ቃለ መጠይቅ የተነሳም እኛና ሀገራችን ዝግጅታችንን ለዛሬ የማናቀርብ መሆናችንን ስንገልጽ ከከፍተኛ ይቅርታ ጋር ነው። እስከ መርሃ ግብራችን ፍጻሜ አብራችሁ እንደምትቆዩ ተስፋ በማድረግ ወደ ቀዳሚው ዝግጅታችን ይዣችሁ ልዝለቅ። ላምባዲና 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 በአማራ የማንነት ተጋድሎና በኢትዮጵያ ሉዓላዊነት ዙሪያ አጫጭር ማብራሪያዎችን፣ ቃለ መጠይቆችን፣ ምጥን ትምህርታዊ ጭውውቶችን፣ የኪነ ጥበብ ውጤቶችን እንዲሁም ወቅታዊና አዳዲስ መረጃዎችን የምናቀርብበት ልዩ የዝግጅት ክፍላችን ነው። ላምባዲና የባህር ዳር ከነማ እግር ኳስ ቡድንና ደጋፊዎች በመቀሌ ከተማ ህዝብ ተደበደቡ። ለወትሮ ሙዚቃና ስፖርት የጠብን ግድግዳ የሚደረምሱ አስታራቂዎች ነበሩ። ከተለያዩ ሀገሮች ተሞክሮ እንደምናስታውሰው ሙዚቃ በጠላትነት የሚፈላለጉትን ግለሰቦችም ሆነ ቡድኖች አብሮ የማስጨፈሩን ያህል ስፖርትም ጠላትነትን ያማሽሻል፣ አብሮነትን ያሰፋል፣ አስተቃቅፎ ያሳስማል፣ አንዱ ለሌላው መልካም እድልን እስከ መመኘትም ያደርሳል። በትግራይዋ መቀሌ ግን እንዲህ አይደለም። ሁሉም ነገር የጠበበ ፖለቲካ ነው። ሁሉም ነገር ከትላንት ቁርሾ እየተመዘዘና ካለፈው ቂም እየተሳበ የሚወርድ የበደል ጎርፍ ነው። ባለፈው ቅዳሜ በመቀሌ ከተማ አዲሃቂ ስታዲየም በባህር ዳር ከተማ ስፖርት ክለብና ደጋፊዎች ላይ የወረደው ዘረኝነትን ያጎላ ስድብና ድብደባ በክልሉ መንግስትም ሆነ በሌላ የሚመለከተው አካል ለማስተባበል አልተሞከረም። እንዲሁም ይባስ ብሎ ተጎጂዎች ይቅርታ እንዲጠይቁ ተጠይቀዋል። ስለሆነም ስፖርት በትግራይ ዘረኝነት ያለምንም ፍርሃት የሚሰበክበት፣ ቂምና ተንኮል ወደ ግዳይ መጣል የሚሸጋገርበት ህጋዊ ቦታ እየሆነ ነው ለማለት ያስደፍራል።
በስታዲየሙ ታድሞ የነበረው የመቀሌ ህዝብ ያሳየው አጉራ ዘለል ባህሪና የወሰደው አውሬነት ያሸነፈው እርምጃ በርግጥ ትግራይ ኢትዮጵያ ነውን ብለን እንድንጠይቅ ያስገድደናል። በየትኛውም የስፖርት መድረክ ዘረኝነት እንዲጠፋ ከፍተኛ ጥረት እየተደረገ ባለበት በአሁኑ ሰዓት ይህ አይነቱ እጅግ በጣም የወረደ ስፖርታዊ ዋልጌነት በመቀሌ ከተማ ህዝብ ሲከወን ማየት እጅጉን ቅስም ይሰብራል። ነጻነት የሚሰማው የወያኔ ተቋም የትኛው ነው? አንድን መረጃ በተገቢው መልኩ ለሚመለከተው ክፍል ለማስተላለፍ ነጻነት ያስፈልጋል። የተባለውንም ሆነ የተነገረውን ሳይጨመርም ሆነ ሳይቀነስ እንዳለ ለመዘገብ በብዙ መልኩ ነጻ መሆን ለነገ የማይባል ሀቅ ነው። በወያኔ ተቋማት ውስጥ ግን ነጻነትን ማሰብ በራሱ የህልም ሩጫ ያክል እጅግ አድካሚ የሆነ እንደመጣ መረጃዎች ይጠቁማሉ። ይህን እንድንል ያስገደደን ደግሞ ሰሞኑን የተከሰተ አንድ ጉዳይ ነው። ራሱን የኢትዮጵያ ዜና ማሰራጫ ተቋም እያለ የሚጠራው የወያኔ ፕሮፓጋንዳ ማሽን ራሱ የሰራውንና ለህዝብ ያስተዋወቀውን ፕሮግራም አይተላለፍም ብሎ እንደፎከረ አለማስተላለፉ ብዙዎችን ያስደነቀ ጉዳይ ሆኗል። በዚህ ፕሮፓጋንዳ ማሽንም ሆነ በሌላ ተቋም ምንም አይነት ነጻነት እንደሌለ ፍጹም ግልጽ መሆኑም በዚሁ አጋጣሚ ተረጋግጧል። የቀን ተቀን ስራዎችን የሚሰሩት ተራ ጋዜጠኞችም ሆኑ ቴክኒሽያኖች ነጻነት የሌላቸውና አድርጉ የሚባሉትን ብቻ የሚያደርጉ እንጂ በራሳቸው ተነሳሽነት የሚፈልጉትን ፕሮግራም የሚሰሩና የሚያቀርቡ አይደሉም። ይህም በማስረጃ ለማረጋገጥ ዘጋቢ ያጡ በጣም ብዙ የሰላማዊ ተቃዋሚ ፓርቲዎችን ስብሰባዎችንና ሰላማዊ ሰልፎችን ማስታወስ ብቻ በቂ ነው። ከዚህ በመነሳት ወያኔ የሚፈልገው ፕሮግራም ብቻ እንዲሰራና እንዲተላለፍ ይደረጋል ማለት ነው። በወያኔ እንዲሰራ የተፈቀደውና ከተሰራና የፕሮግራም ቅምሻ ከተላለፈ በኋላ እንዳይተላለፍ የታገደው ሰሞኑን አምስተኛ የሙዚቃ አልበሙን የለቀቀው የቴዲ አፍሮ ቃለ ምልልስ ጉዳይ ግን በጣም ግራ ያጋባ ሁኔታ ብቻም ሳይሆን ንጻ የሆነው ማን ነው ብለን እንድንጠይቅ አስገድዶናል። ወያኔ ትግሮችም ንጻና ንጻ ያልሆነ አላቸው ይሆን? በርግጥ ግን ንጻ የሆነው ማን ነው? ያድማጮች አስተያየት የተከበራችሁ የነጋሪት ሬዲዮ ተከታታዮችና ተሳታፊዎች መልእክቶቻችሁን ወደኛ በሚትልኩበት ጊዜ ስማችሁንና የመኖሪያ አድራሻችሁን መግለጽ የማያስፈልገን ከሆነ ከከፍተኛ ይቅርታ ጋር በግልጽ ብታሳውቁን የመጀመሪያዎቹን 3 አስተያየቶች ያገኘነው ከአሪሃን ዩቲዩብ ገጽ ላይ ነው። በተለያዩ ምክንያቶች አስተያየት ያላኩልን ግለሰቦች ስምና አድራሻ ለመግለጽ ባንችልም ስለ ድርጅታችን አሪሃንም ሆነ ስለ ነጋሪት ሬዲዮና አጠቃላይ ዝግጅቱ ያላቸውን ከፍተኛ አድናቆት ሳናበረታታ አናልፍም። ትክክለኛ የትግል መስመር ላይ ናችሁ፣ አይዟችሁ በርቱ በማለት በዩቲዩብ ገጻችን ያበረታታችሁን እናንተ 3 ኢትዮጵያውያን ስላደረጋችሁት ሁሉ ከልብ እናመሰግናለን። ወደፊትም ተሳትፏችሁ አይለየን እንላለን። ቀጣዩን መልእክት ያገኘነው ደግሞ መስፍን ሲሳይ ከተባሉ አድማጫችን ነው። አድማጫችን መስፍን ከሚያበረታታ ወንድማዊ ምክራቸው በተጨማሪ ወቅቱን ያገናዘበና አስተማሪ የግጥም ቋጥሮም ልከውልናል። ውድ ተሳታፊያችን መስፍን ህይወት ስለሆነው ምክሮም ሆነ አነቃቂ ግጥሞ እጅጉን እናመሰግናለን። ወደፊትም በተሳትፎ እንዳይለዩን አደራ እንላለን። የላኩልንን ግጥምም በሚከተለው መልኩ አቀናብረናታል። አርምሙየን ተውኩት።
መቻል ይሉት ቢል እሳይሉት ብላት ነገሉት ተስፋ ትግስ ይሉት ቋንቋ ዛሬ ባዶ ሆኖ አሁን ጠፍቶ ያለ ሐሳብ እየዛገ ሆድ እየተንቋቋ ትላንት ዛሬ ሞቶ ምልክቱ ጠፍቶ ሙሾ እየተዋለ ነግ ዛሬ እንዳያውቅ ማገናኛው መስመር እጅግ ሰሎ ይያለ ሁሉን ያየው ሊጠፋ ሲያዘግም ደብዞ እንዳይሆን ሆኖ ተስፋ ባለ መቆጥ አብረስ ትለፋ እጥረግም ተለፍኖ የጋራ ጉዟቹ ሐሳቦ መንገዱ ዘዴ ልፍጠር ብለህ ክንድህን ከክንዱ ላፍታ እንዳይለቀቅ ሰኝ ተገምደህ ስንት ጉድ እየሰማህ ሁሉን ይሁን ብለህ የዛሬ ህይወትክን በነገ ተስፋችሁ አሽቀንጥረህ ያሳለፍከው ዘመን የጠፋው ሻህመት በጣም ያቃጥላል ከትላንት የነገህ ወገንህን ተሰርቀህ መሬትህን ተነጥቀህ አገር አልባ ሆነህ ሁሉ ሲልህ ውጣ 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 አዋክበው ሲገፉህ አይን ሲንከራተት እርዳታ ፍለጋ ግን ፈልጎ ሲያጣ ከዚህ በላይ ውርደት ከዚህ በላይ ስቃይ ሞት በስንት ጣሙ ከፊትም ከኋላም ጦር ሲሰበቅብህ ሲጠብህ አለሙ ወገን ያልከው ክንድህ አሳዶ ሲመታህ ባለ በሌላ አቅሙ ሁሉ ጃዝ እያለ አባሮ ሲያጠፋህ ካየው ወዲህ ባይኔ ዝምታያን ሻርኩት አርምሞየን ተውኩት ኦምኩለ ወገኔ መቻል ይሉት ፍዘት ትግስት ይሉት ድብርት ለእኛ እንኳ ከእንግዲህ አያስፈልገንም ባልሆድ ሰፊነት እናም ሞኙ አማራ አንተ የዛ ዘመን ሰው ቆመህ እስካዘገምክ እስትንፋስ እስካለ ማተብ የማትፈታው ያለፈው አለፈ ለዛሬ ግን ንቃ ይብቃ ወንድምዬ ራስ ገና ዘምር ቀድመ ለህዝብ ኑር ከፊት ቁም ጌታዬ ይልቅ ጠንክርና ተቀናጅተህ ውጣ ራስ ነው ጀግንነት ራስ ነው ባላንጣ ይልቅ ጠንክርና ተቀናጅተህ ውጣ ራስ ነው ጀግንነት ራስ ነው ባላንጣ ቻችን የዛሬ የላምባዲና ዝግጅታችን የስካውኑ ነበር። ላምባዲና ሳምንት በሌላ ዝግጅት ወደ እርሶ ለመدرس ቀጠሮ ይዞ የሳምንት ሰው ይበለን እያለ የዛሬን ቸርን ሰንብት። ارا بلاو ارا بلاو ارا
ማነው መቀነት የላት ብቁ ቁርጥ ነው ዘንድሮ መኸድ ይሻለኛል ከማይረባ ኑሯና አረበለው አረበለው ራፍ የተስፈረፈው ደመን ማነው ደመን ማነው ቢከፋኝ ወጥቻነ በመንከራተት ያረ ደመን ማነው ቢከፋኝ ወጥቼ በመንከራተት ሁሉም ሰው ጠየቀኝ ወይኔ ሲያትነት ያና አረ በለው አረ በለው አረ በለው አረ በለው ና ኩራ ታርማቅቻችን በድጋሚ እንደምናላችሁልኝ ያዳመጣችሁት ያለው የአዲሃንን ነጋሪት ሬዲዮ ነው። ከዚህ በመቀጠል በቀጥታ በአዲሃን የደህንነት ክፍል በቁጥጥር ስር ከዋለው የወያኔ ሰላይ ጋር ወደ ተደረገው ቃለ መጠይቅ የመጀመሪያ ክፍል እናልፋለን። መልካም ቆይታ።
ክብራትና ክብራት የነጋሪት ሬዲዮ ተከታታዮች ባለፉት ተከታታይ ሳምንታት በማስተዋቂያ መልክ ስንገልጽላችሁ እንደነበረው የአማራ ዲሞክራሲያዊ ኃይል ንቅናቄ አዲሃንን ለማፍረስ ተልኮ ይዞ በመምጣትና ድርጅቱን በመቀላቀል ስራ ጀምሮ የነበረው የወያኔ ካድሬ በድርጅቱ አዲሃን የደህንነት ክፍል ጥንቃቄ የተሞላበት ስራ ከተጋለጠና ከተያዘ በኋላ የሰጠውን ቃለ ምልልስ ከዛሬ ግንቦት 12 2009 ዓ.ም ጀምሮ እናቀርባለን። ወቅቱ ከኃይለኛው ክረምት የወጣችው ኢትዮጵያ ሀገራችን ወደ በጋው ሙቀት እየተንደረደረች ያለችበት ነበር። አልፎ አልፎ ወቅቱን ያልጠበቀ ዝናብና ቀዝቀዝ ያለ ነፋሻማ አየር የመንፈሱን ያህል አናት የሚበሳ ጠንካራ የፀሐይ ሙቀትም የሚጀምርበት ወቅት ነበር። በተለይ ከዝናባማው የኢትዮጵያ ክረምት በቀጥታ ለወጣ ሰው የአዲስ አበባውን ጥቁር አስፋልት ማላላት የጀመረው ከፍተኛ ሙቀት የሚፈጥረው ስሜት ግልጽ ነበር። ወርሃ ታህሳስ 2007 ዓ.ም አዲስ አበባን ያሟሟቃት የበጋው መጀመር ብቻም አልነበረም፣ በጊዜው የነበረው የፖለቲካ ትርምስ ጭምር እንጂ። ከትንሽ ካፌዎች እስከ ታላላቆቹ የወያኔ ቢሮዎች ሳይቀር አየሩን የሞላው ከአምስት ወራት በኋላ የሚመጣው ሀገራዊ ምርጫና ውጤቱ ነበር። ወያኔ በለመደው መልኩ ያልታደለውን ገድሎ አቅሙ እስከቻለ ደግሞ በማጎራ የሚያጉራቸውንም አጉሮ ምርጫውን አሸነፍኩ ይላል የሚለው ሀሳብ የመበርታቱን ያህል የጭላንጭል ያክልም ቢሆን የ1997ቱ ታሪክ ሊደገም ይችላል የሚሉም አልጠፉም ነበር። በተቃውሞ ጎራ አስቸጋሪ ሁኔታዎችን ሁሉ በማለፍ እዚህ የደረሰው አንድነት ፓርቲና አዲሱ ሰማያዊ ፓርቲ በከፍተኛ ሁኔታ ህዝብን ለማስተባበር እየጣሩ ያሉ የተሳካላቸውና የሚጠበቁትም እነሱ ነበሩ። በጊዜው በአንድነት ፓርቲ በኩል ድርጅቱን የማፈራረስ ተልእኮውን ገና በጠዋቱ የጀመረው ወያኔ ካድሬዎቹን ወደ አንድነት ፓርቲ አስርጎ አስገባ። ከዚህ ባስ ብሎም አንድነት ፓርቲ ከህዳር 14 2007 ዓ.ም ጀምሮ አንድነት የሚሊዮኖች ድምጽ ህልን አስረኞች በሚል መሪ ቃል እያካሄደ ያለውን የማህበራዊ ሚዲያ ንቅናቄ የህልን አስረኞችን በመጠየቅ ለመተግበር ቃልት የተገኙትን የአንድነት ፓርቲ የህዝብ ግንኙነት ኃላፊ አቶ አስራት አብርሃን ጨምሮ 40 ያህል የድርጅቱን አባላት ቃልት ማጎር አጉራ ዘለልነቱን አስመሰከረ። ራሳቸውን ቀይረው እና ተመሳስለው አንድነት ፓርቲን የተቀላቀሉት የወያኔ ካድሮችም ቢሆኑ እንዲሁ አርፎ አልተቀመጡም ነበር። ውስጥ ለውስጥ ስራቸውን ማጧጧፍ ቀጥለዋል። ይህን የወያኔ ከፍተኛ ተልእኮ ተሸክሞና ቁርጠኛነቱንም ላለቆቹ በማሳየት አንድነት ፓርቲን አዳክሞ ካፈራረሱት ካድሬዎች ውስጥ የመጀመሪያ የነበረውና በአዲሃን የደህንነት ክፍል ግን ተነቅቶበት የተያዘው የዛሬው እንግዳችን ይገኝበታል። በራሱ አንደበት ራሱን አስተዋውቆ ይቀጥላል። ዘካራሽ ባባባላሉ የተወለድኩ በአማራ ክልል ፍኖተ ሰላም ከተማ ነው። የትምህርት ደረጃዬ 10ኛ ክፍል እየተማርኩ ነበር። ስራዬ ደግሞ ወደ መከላከያ ሊድ ስለሆነ እስከ 10ኛ ክፍል ተምሬ ነበር። 10 እየተማርኩ ባለበት 2006 ዓ.ም የካቲት ወር ላይ ወደ መከላከያ ገባሁ። መከላከያ ለአራት ወር ያክል ሰለጥን ከቆየሁ በኋላ በመካከል ወደ ደህንነት ብሔራዊ መረጃ ደህንነት የሚል ተፈልጋላችሁ የሚል የተወሰኑ ሰዎች ተመለመልና ሁሉ መሰረታዊ ትድርና ነበር። ከዛ ማዕከል ተፈልጋላችሁ ተባልና ማዕከል ሄደን ገለጻ ተደረገልን። እናንተ ፈተናውን ካለፋችሁ የተወሰነ ፈተና ነበረው እና ያን ፈተና ካለፋችሁ ወደ ብሔራዊ መረጃ ደህንነት ይገባላችሁ ተባልና ተፈተንኩኝ፣ ፈተናውን አለፍኩኝ። ካለፈ በኋላ የአራት ወር መሰረታዊ ውትድርና ማሰልጠኛ ትምህርት ቤት እንደጨረስኩኝ ወደ አዲስ አበባ የደህንነት ማሰልጠኛ ነው የመጣሁት ሰኔ ወር ላይ
2006 ዓመተ ምህረት ማለት ነው። ከመጣው በኋላ ክንፈ ማሰልጠኛ ትምህርት ቤት ነው የሚባለው የብሔራዊ መረጃና ደህንነት ማሰልጠኛ ትምህርት ቤቱ ኮተቤ አካባቢ 02 ወደ ላይ ሞጮ አካባቢ ነው የሚገኘው። ከ02 ወደ ላይ ሞጮ አካባቢ በባርዛፎችና በተለያዩ ጻቶች የተሸፈነ ነው፣ ብዙም አይታወቅም። እና እዛ ውስጥ ነው ለአንድ ወር ነበር ይሰጣል የተባለው ኮርሱ። ነገር ግን እኛ ኮርሱን የወሰድነው ለሁለት ወር ነው። ለሁለት ወር ያህል ተሰጠን። የተሰጠን ኮርስም ደህንነት እና መረጃ በሚል በሁለት ተከፍሎ ነው። የመረጃ ኮርስ ለብቻው፣ የደህንነት ኮርስ ለብቻው ነው የተሰጠን። ይህን ኮርስ ካጠናቀቅን በኋላ በአጠቃላይ ሁለት ወር ሰልጥናን ከጨረስን በኋላ ምደባ ነው የተካሄደው። ምደባ ከተካሄደ በኋላ ሁሉም ተሰራጨ ወደ የምድብ ቦታው። በአጋጣሚ እዛ የሰለጠን ነው 172 ወይ 173 ምን ሆነ ሰዎች ነን። እና ከነዛ ውስጥ 37ቱ አዲስ አበባ ወይም እኔ አሁን ሰራበት ከነበረ ከተማ ነው የተመደብነው። 2006 ነሐሴ ወር ላይ ነሐሴ መጀመሪያው አካባቢ ላይ ነው ተመርቀን እየወጣ ነው። ከዛው እንደወጣን የትሬኒንግ ሰዓት ተብሎ 6 ወሩ የትሬኒንግ ነው። እና በዛ መካከል ላይ ነው እኔ 2007 ህዳር መጨረሻ አካባቢ ደብረ ማርቆስ ተማሪዎች አመጽ ፈጥረው ነበርና በዛን አጋጣሚ ወደ አንድነት ልገባች ይያል ይሄን አጋጣሚ ተጠቅሜና አንድነት ልገባ ይቻልኩትኝ ከደብረ ማርቆስ ተባረረ ነው የመጣሁት በዚህ ባመጹ ምክንያት በሚል እነ ዳንኤል ሙላቱ የሚባል ድባብ ካፌ ስለ አንድነት ያስተዋወቁ ነበርና እዛ ሄጄ ነው እኔ ከዚህ ነው የመጣሁትኝ ከዚህ ነው የመጣሁት ከደብረ ማርቆስ ተባረረ ነው የመጣሁት በትምህርት ምክንያት አላስተምረም ብለው በየነገርኳቸው በቃ ተቀበሉኝ። በዚህ ሁኔታ አንድነት ፓርቲን ለመቀላቀል እድል ያገኘው ይህ የወያኔ ካድሬ ወደ አንድነት ፓርቲ የመጣው ለስለላ ስራ እንጂ ከደብረ ማርቆስ ተባረው እንዳልሆነና ሲመዘገብም እውነተኛ ስሙን በመጠቀም እንዳልሆነ በማብራራት ይቀጥላል። ከማርቆስ ተባረው አይደለም ይሄ እኔ ለስራ ነው። ብሔራዊና መረጃና ደህንነት ነው ስራ የተልኩኝ። ይህ ስለሆነ ተባረው የሄድኩ አይደለም። የተወለድኩት እኔ ፍኖተ ሰላም የተማርኩትኝም ፍኖተ ሰላም ነው። ወደ እነሱ ለመግባት ይሄን አጋጣሚ መጠቀም ስለፈለኩ እና ወደዛ ከገባው በኋላ ስራዎችን በቃ ካሁን በኋላ ቤቱ ላይ እየመጣ ያለውን እንቅስቃሴ መከታተል ትችላለህ የሚል ነገር ነገሩ። እኔም ይሄን ነገር ላለቃዬ ወደ አሁን ደውዬ እሺጥ ላይ ይባላል ቂርቆስ ክፍለ ከተማ ኃላፊ ነው ለሱ ነገርኩት። እና በቃ የሚፈልገው ይሄ ነው በቃ እኛ የምንፈልገው ስራችን በ2007 ይሄ ነው ስለዚህ ትኩረቱ ወደዛ መሆን አለበት አለ። እኔም ተቀበልኩኝ ተቀብዬ በቃ ስራን ጀመርኩ። ከትምህርት ገበታው ተባረውና በእውነተኛ ስሜት ተቃጥሎ ወያኔን ለመታገል የመጣ የመሰላቸው የአንድነት ፓርቲ ሰዎች ይህን የወያኔ ሰላይ በማጽናናት በማባረታታትና ሁሉንም ችግሮች በጋራ እንደሚያልፉት በማብራራት አይዞህ በርታ ማለታቸውን አላቋረጡም። በተቃራኒው ግን ወጣቱ የመጣበትን ስራ በትጋት በመከወን ያገኘውን መረጃ ሁሉ ወደ አለቃው መላኩን አላቋረጠም። አንድነት ፓርቲን ቁልቁል ለመወርወር በትጋት እየሮጠ ነው። እነሱ ጋር በመጣ ጊዜ ነግራቸዋለሁ አይዞህ ምናምን ይሉኛል።
አይዞ በቃ ችግር የለውም ምናምን ይሉኛል እና እኔ እዛ ስብሰባ ምን ተካሄደ ምንድነው ምናምን የሚሉ ነገሮችን ያለውን የፓርቲውን ሁኔታ በየቀኑ የሚያደርገውን ስብሰባ ስለምን እንደተሰበሰበ ምን አጀንዳ እንትን እንዳለ የሪፖርት አደርጋለሁ እኔ እየጠየቅኩኝ ማለት ነው። በአጋጣሚ መርህ ይከበር የሚል ነበር። መርህ ይከበር ማለታቸውን እኔ ወዲያውኑ ሪፖርት አደረኩኝ። ሪፖርት አድርጌ ይህን አጋጣሚ መጠቀም እንዳለብን በግልጽ ተነገረኝ። ትግሉ የከረረበትና እውነተኛውን ታጋይ ከሐሰተኛው ለመለየት አስቸጋሪ የነበረበት ወቅት ነበር። በዚህ መሃል የተገኘውን መርህ ይከበር የሚባል ወርቅ የሆነ ሐሳብ በተገቢው መልኩ ለማጋጋም ይህ የወያኔ ሰላይ በአንድነት ፓርቲ ውስጥ የተፈጠሩትን ቡድኖች እንዲለይና እንዲያሳውቅ አዲስ ትዕዛዝ ተቀብሎ አንድነት ፓርቲን ወደ ጥልቁ የመግፋት ስራውን ተያያዘው። ለያቸው ሰዎችን ተባለ። ስለዚህ ከሁለት ሲከፈሉ የተከፈሩት ሰዎች በግልጽ ለያቸው ነው የተባልኩት። እኔም በተባልኩት መሰረት ለየዋቸው። ከዛም በኋላ ግንኙነቴ ከሽጥላ ቀርቶ ከአዲስ አበባ የደነት ኃላፊ ከነብዩ ጋር ነበር። ነብዩ ጋር ቀን በቀን እየተደዋወልን ሐሳቦችን ማድረግ ያለብኝ ነገር ምን መስራት እንዳለብኝ ይነግረኛል። እኔም የሱን ተቀብዬ ወደ አንድነት ውስጥ ተግባራዊ አደርጋለሁ ማለት ነው። እና ይመርህ ይከበር ሲሉ እነ የማነ እነ ትግስቱ ኤዶን ደረጀ ዳንኤል ሙላቱ ብርሃኑ ፈከና ብርሃኑ ገረፋ የሚባሉት ወደ አንድ መርህ ይከበር ብለው ወጡ። እና እነዚህ ሰዎች እንደሆኑ መርህ ይከበር ብለው ይወጡ ወዲያውኑ ሪፖርት አደረኩ ማለት ነው። ከዛ እነዚህ ሰዎች ቀጥታ ሲመጡ በየብቻ በመታገኝበት ጊዜ እነዛኞችንና ሁለቱን ግሩፕ ተቃራኒ ሊያረግ የሚችል እንዳይስማሙ ተቃራኒ ሊያረግ የሚችል ሐሳብ ምን ይያሏቸው እንደሆነ የትም እንደማይደርሱ ምንም አይነት እንቅስቀሳ ቢያደርጉ ዋጋ እንደሌላቸው ለነዛም ለነዛ ግሩፕም እንትን እናገር ነበር። አንድነት ፓርቲ ውስጥ የተፈጠሩት ግሩፖች በማን በማን ስም እንደሚጠሩ ያብራራው ይህ የወያኔ ሰላይ ስራውን ያለምንም ችግር ለማቀላጠፍ ይረዳው ዘንድም ስሙን በመቀየር ዳንኤል ዳኘ ተብሎ የአንድነት ፓርቲ አባል ሆኖ እንደተመዘገበም ይናገራል። ዳንኤል ዳኘ በሚል የተመዘገብኩት ግሩፑ ደግሞ የተከፈለው የነ ትግስቱ አወሉ ግሩፕና የነ በላይ በፍቃዱ ትክክለኛና ወያኔን መቃወም የሚችሉ በትክክለኛው መንገድ የሚሄዱ ሰዎች ነበሩ። እነዚህ ሰዎች ወያኔ እጅጉን ይፈራቸው ነበር። ስለሚፈራቸው እነዛኞቹ ደግሞ በብዙም ነገር ትንሽዎች ናቸው። ምንም አይነት ደግሞ እነ የማነ ደግሞ ማለት ወያኔ ነው የማነ የደነት አንድ ሰው አካል ነው። አካልም ሳይሆን ከደነት ውስጥ ይወጣ ሰው ነው። ስለዚህ ይህን ደግሞ ወያኔ ይፈልጋል። ትግስቱ አንድ ወያኔ ነው። ትግስቱ ማለት ለሽሮ መግዣ ያጣ ሰው እኔ ግን ሸር ያረግነ እንብላ ዳንኤል አሚለይ ሰው የነበረ ነው ትግስቱ አውሉ ማለት። ከጊዜ በኋላ ግን አንድነት ተዳክሞ ተመናምኑ ቡድኑ ሲሰጠው ያን ከፍተኛ ስራ ያሰርቼ እኔ እና የማነ ከፍተኛውን ስራ የሰራሁት እኔ ነኝ። ዛው ውስጥ እንዳይስማሙ በማድረግ ሁለቱም ግሩፖች የተለያየ ሐሳብ እንዲፈጥሩ በማድረግ የነ በላይ በፍቃዱና የነ ትግስቱ አወሉ ማለት ነው እኔ ወደ እነ ትግስቱ ነኝ። ምክንያቱም የነ ትግስቱ ግሩፕ ወያኔ ነው። ስለዚህ እኔም ወያኔ ስለሆንኩኝ ወደ እነ ትግስቱ ነበር ሞግ ነው ማለት ነው።
የወያኔ መንገድ ጠራጊ የሆነው ምርጫ ቦርድ የአንድነት ፓርቲ ለሁለት መከፈልን ሰበብ በማድረግና የተፈጠረበትን የውስጥ ችግር ሊፈታ አልቻለም በማለት በሁለት ሳምንት ውስጥ ጠቅላላ ጉባኤ እንዲጠራና የውስጥ ችግሩን እንዲፈታ በማለት ጥር 5 ቀን 2007 ዓ.ም ውሳኔ አስተላለፈ። ከዚያም በማከታተል ጥር 21 ቀን 2007 ዓ.ም ምርጫ ቦርድ የነበላይ በፈቃዱን ቡድን ህጉ በሚፈቅደው መልኩ እንዳልተንከሳቀሰ ገልጾ ለአንድነት ፓርቲም ሆነ ለአባላቱ ብቃት ያለው ቡድን አለመሆኑን አጽንኦት ሰጥቶ የፓርቲውን ህጋዊ ባለቤትነት ለነትግስቱ አውሉ ማስረከቡን በጊዜው በሂልተን ሆቴል ጠርቶት በነበረው ጊዜያዊ መግለጫው ማስታወቁ ይታወሳል። ስሙን ዳንኤል ዳኝ ብሎ በመቀየር ወደ አንድነት ፓርቲ የተቀላቀለው ወጣት ካድሬና የትግስቱ አውሉ ግንኙነት ጉዳይ ግን በመጠኑም ቢሆን መልኩን መቀየሩ አልቀረም። ትግስቱ አውሉ አንድነት ፓርቲ ከፈረሰና ወያኔ ብር በብር ካደረገው በኋላ ግን ሁሉም ነገር ተቀየረ የሚለው ዳንኤል ትግስቱ አስቦት የማያውቀውን የቢሮ ክራይ ለመክፈልና መኪናም ለመቀያየር በቃ እያለ የነበረውን ሁኔታ ማብራራቱን ቀጥሏል። በኋላ ግን አንድነት ከፈረሰና ወያኔ ብር በብር ካደረገው በኋላ መኪና እየቀያየረ መያዝ ሁሉንም ነገር ምንም ነገር በቃ ሚሳነው ነገር የለም። የቤት ክራይ ይከፍልለታል ወያኔ የቢሮውም ማለት ነው። ባለሰዓት 16000 ወይም 18000 ብር ነበር የቤት ክራይ እና ይሄንን ወር ይሷቅም ድሮት አይደለም የፓርቲው አቅም ድሮት አይደለም። ምክንያቱም ወያኔ ለሆነ ትክክለኛ ተቃዋሚ ወያኔን የሚጠላ ሰው ሊደግፈው ስለማይችል እሱን ማለት ነው ወያኔ ነው ሲከፍልለት የነበረው። የመከፋፈልና የማጋጨት ስራ ሲሰራ የነበረው የቀድሞ ዘካርያስ ያሁኑ ዳንኤል አንድነት ፓርቲን ከላይ ባየነው መልኩ ተጋግዞና ተባብሮ ካፈረሰ በኋላና የተሰጠውንም ተልኮ በተገቢው ከውኖ በድል ከተመለሰ በኋላ እንዲሁ አልተቀመጠም። ለሌላ ወያኔያዊ ስራ ደግሞ ለሌላ የማፈራረስ ተንኮል ፊቱን ወደ ሰማያዊ ፓርቲ አዙሯል። ውሾቹ ሙጮሃቸውን አላቋረጡም፣ ግመሉ ግን ጉዞውን ቀጥሏል። የተከበራችሁ የነጋሪት ሬዲዮ ተከታታዮች ቀጣዩን ክፍል በሚቀጥለው ሳምንት ይዘንላችሁ እንቀርባለን። እስከዚያው ግን መልካም ሳምንት። Yeah, well, well.
ለብቻው ስንከራከር እንዳይሰጋኙ በችግር ቀንበር የኛም ማውለት አስከዚህ ነበር የሰው ሁለታ ፍጹም ለማያውቅ ለብልበው አጣጥለው ጥምጥም ውስጥ ይወልቅ ምን አለ እጅግናው ምን አለው አገሬለሰው ያለው አገሬለሰው ጋው ምን አለ እጅግናው ምን አለው አገሬለሰው ያለው አገሬለሰው ጋው እስካሁን ስታዳምጡት የነበረው ነጋሪት የአዲሃን ራዲዮ ነበር። የራዲዮ ፕሮግራማችን በድህረ ገጻችን www.adihan1 እንዲሁም በፌስቡክ ገጻችን አማራ ዲሞክራቲክ ሙቭመንት ፎርስ ብላችሁ ብትፈልጉን ልታገኙን ትችላላችሁ። ስለ ዝግጅቶቻችን ያላችሁን አስተያየት በኢሜይል አድራሻችን itadfam2001@gmail.com ላኩልን። አብራችሁን ስለቆያችሁ እናመሰግናለን። በሚቀጥለው ሳምንት በተመሳሳይ ፕሮግራም እንደገና እንገናኛለን። እስከዚያው ቸርን ሰንብት። ነጋሪት የአዲሃን ራዲዮ።